ኢትዮጵያውያን ያሸባሪ ህወሀት ግፍ በቃን በማለት ባደረጉት መራራ ትግላቸው አሸንፈውታል አሸባሪው የህወሀት ቡድን ህዝብ ፊቱን እንዳዞረበትና ተጠያቂ እንደሚያደርገው ሲገነዘብ በትግራይ ክልል በመመሸግ ኢትዮጵያውያንን እርስ በርስ ለማጋጨት ብዙ ጥረት አድርጓል የህወሀት የሽብር ቡድን ይህ አልበቃው ብሎ የስሜን ዝን ድንገት በማጥቃት የሀገር ክህደትንም ፈጽሟል አሁንም ቢሆን ኢትዮጵያን ለማፍረስ በያዘው የጥፋት መንገድ ህጻናት ለጦርነት እያሰለፈ ለስነ ልቦና ጫና ብሎም ለሞት እየዳረጋቸው መሆኑን የስነ ልቦና ምሁሯ እጩ ዶክተር ማህደር ዳዲ ገልጿል ጦር የያዘ አካል አይደለም ውያኔን ከቤተ መንግስት መቀሌ እንዲገባ ያደረገው ወይራስ የጭስ የጎማ ና ድንጋይ የያዘ ወጣት ነው ከምንድነው ከቤተ መንግስት እንዲወጣ ያደረገው ምክንያቱም ስርዓቱ ወጣቱን የሚጨቁን ማህበረሰቡን የሚጨቁን የማ የማያምጣ አይነት ስርዓት ስለነበረ ይህ ስርዓት በቃን እኩልነት ነው የምንፈልገው መለያየት በቃን አንድነት ነው የሚሻለን የሚለው ወጣት ነው ይህንን ማድረግ ይቻለሁ የሽብር ቡድኑን ከሞትኩ ብሎ አሁንም በጥፋት ቀጥሏል በትግራይ ክልል ህጻናትን ለጦርነት እያሰለፈ እንደሚገኝም ገልጿል የህዝቡን ጥላቻ መመልከት በቂ ነው ህዝቡ ጠልቶት ነው የወረደው በምርጫ ሳይሆን በኃይል በኃይል ከቤተ መንግስት እንዲወጣ እና ይህንን ማየት በቂ ነው አሁን ደግሞ ከጦርነቱ በኋላ በጣም ብዙ ግፎች ናቸው የሚሰሩት በጣም ብዙ ግፎች ለምሳሌ ህፃናትን ከማሰለፍ ለጦር ከመਾਸሰለፍ አንጻር እንደሚወራው ብዙ ሰዎችም እንደሚሉት ምግብን እንደማስፈራሪያ ከመውሰድ አንጻር ለምሳሌ እርዳታ ይሰጣ አንድ የቤተሰብ አካል እንደዚህ ጦርነቱ ላይ የማይካፈል ካልሆነ ወይም እንደዚህ ካላደረግ ምግብ አይሰጥህም እርዳታ አይሰጥህም የሚሉ ነገሮች አሉ የሽብር ቡድኑ ህጻናትን ለጦርነት በማሰለፍ ህይወታቸው እንዲያጡና በስነ ልቦና ተጎጅ እንዲሆኑ ከማድረግ ባሻገር ትግራይን ያለ ተተኪ ትውልድ ለማስቀረት እየሰራ ነው ብለዋል አሁን ላይም እየተሰሩ ያሉ ኢቭን በራሳቸው የራሴ ናቸው ብሎ በሚያምናቸው ዜጎች ላይ የሚፈጽመውን ነገር ስትመለከት በጣም ዘግናኝ ነው ምክንያቱም ህጻናትን ለጦርነት ማሰለፍ ህጻናቱ ላይ ከሚደርሰው የስነ ልቦና ጦርነት በተጨማሪ በተጨማሪ ትውልድ ማሳጣት ነው ትግራይ የትኛው ትውልድ ነው ተተኪ የሚኖራት የ14 15 ዓመት ልጅ የ16 ዓመት ልጅ ወደ ጦር ሜዳ የሚሄድ ከሆነ ነግ የትኛው ትውልድ ነው የሚኖራት የትኛው ነው ጀኖሳይድ ማን ጄኖሳይድ ውስጥ እየፈጸመ ያለው ህጻናትን ወደ ጦር ከላክ ዘን ጀኖሳይድ እየፈጸምክ ነው ማለት ነው በመሆኑም የሽብር ቡድኑ በህፃናት ላይ እየፈጸመ ያለውን ወንጀል በተለይም አለም አቀፉ ማህበረሰብ ሊያወግዘውና ተጠያቂ እንዲሆን ማድረግ አለበት ብለዋል ኢትዮጵያውያንም የህወሀትን የሽብር ቡድን ድርጊት ከማውገዝ ባለፈ እኩ የዓላማውን ለማክሸፍ በጋራ መመከት አለባቸው ሲሉ መልእክታቸውን አስተላልፈዋል